فساكن فساكن بنت لدتان مريم እጅግ አስደናቂ ነገር ነው መነግራችሁ በጣና ደሴት መካከለ ይች ተወዳጅ ሙዚቃኛ ሃይማኖቷን ቀይራ ከክርስትና ወደ ፕሮቴስታንትነት መቀየሯ ተሰምቷል ሰላም ጤና ይስጥልኝ ውድ አክቲቭ ተከታታዮች እንደምሰነበታችሁ ነገ ሁሉ ሰላም ነው ሉል እግዚአብሔር የተመሰገነ ይሁን በአዳዲስ ቪዲዮዎች ተመልሻለሁ ወቅታዊ የሆኑ ያስተምራሉ ቁም ነገር ያስጨብጣሉ በየያሰባቸው አዳዲስ ቪዲዮዎችን እየመጣቻለሁ ቆይታችን መልካም እንዲሆን እመኛለሁ ላይክ ኮሜንት ሰብስክራይብ ያደረጋችሁ ያቅ ቤተሰብ እንድትሆኑ ጋብዛለሁ ወደ ቪዲዮዎች እንለፍ መልካም ቆይታ ይሁንልን يوم فساكن فساكن بنت لدتان مريم إنه دون دستا دون دستا إما بطاچين تودان دتا ሲላል ጋሽ ማህሙድ በቅርቡ አይተናል ስለ ድንግል ማርያም እንባ እየተናነቀ የሰጠው መስከረና ከታይም ነው ቪዲዮ ደግሞ ወደ ጉደኛው ሀገር አሜሪካ ይወስደናል ሁሉ ነገር አሜሪካ ላይ ሁን እየሆነ እየመጣ ነውና ወደዛም ይወስደን ነው በሰሞኑ ቪዲዮዬ የሰይጣን ቀን እንዴት እንደከበሩ ሴሌብሪቲዎች ዝነኞች አሳይቻችሁ ነበርና ከዚህ ጋር ተያይዞ ወስተን ከተማ ላይ እንደዚሁ ተከብሯል ይሄ የጠንቆዮች ቀን የሚባለውና እንዴት እንደከበሩ ስነ ስርዓቱ በጣም የሚገርም ነው እሱን እንየውስኪ ካንዱ ከስነ ስርዓቱ ውስጥ አንዱ መጽሐፍ ቅዱስ የመቅደድ ስነ ስርዓት ነበርና ያንን ነው ያደረጉ ያሉት በዚህ መልክ እንግዲህ ሰይጣንን ቀና አክብረዋል እዚህ በጣም የሚገርም ነው ነገሮች ባልጠበቅናቸው ፍጥነት እየመጡ ነው በቅርብ ጊዜያት እንግዲህ በጣም አስከፊ ነገሮች ሊከሰቱ እንደሚችሉ ሁሉ በዚህ በሚያከብሩት ባህል ላይ ያሳይቷል ያቸው ምንድነው ቀጣዩስ የሚለው እጅግ የሚገርም ነው በዚህ መልክ ተከብሯል እንግዲህ ይቅርም አባባል ሰላም በጣም ደስ የሚል ነገር ነው አብሶ ለኛ ለልጆች በጣም ቆንጆ ነገር እና ታዲያ ምን ሆነ ያሳሰበ ለማ ጠያቄ ሁለት አመት ባልሞላ ጊዜ ውስጥ ያረግነውን ጦርነት ቁስል ረስተን ይቅርም አባባል ልብ ካለ ከ130 አመት በፊት ተደረገ በሚባል ታሪክ ላይ ቆመን ስንሰዳደብና እርስ በርስ ስንባላመዋል ግን ትንሽ ክላሽ ያረግም ይቅርታ ስምንባባለው የመረጠን ነው ማለት ነው መሆኑን አንድ የፕሮቴስታንት ዝማሬ ተለቋልና ይሄ መዝሙርም ራሄል ጌቱ ወደ ፕሮቴስታንት እንደተቀየረችና የሷ መዝሙር እንደሆነ እየተደረገ እየተወራ ነበር እውነት ነው ወይ የሚለውን አንዳንድ ነገሮች ለማየት ሞክሬ ነበር እስኪ እንስማው መዝሙሩን በመጀመሪያ ነው ባርኮቲን ቁጥሪን ባርኮቲን ቁጥሪ የሰጠኝን ያየው ላምልክ ደግሜ ባርኮቲን ቁጥሪን በረከቲን ቁጥሪ የሰጠኝን ያየው ላምልክ ደግሜ እንግዲህ መዝሙሩ ይሄ ነው የተለቀቀው ደግሞ እንደምታዩት ከፎቶ ጋር ተቀናብሮ ነው ቪዲዮ አይደለም እንደገና ደግሞ ሌላ ሰፖርቲቭ የሆኑ ነገሮች የሉም ከሷም የተገኙ ምላሾች ከዚህ ጋር የተያያዙ ነገሮች የሉምና አሁን ባለው ዘመን ደግሞ ፕሩቭ ለማድረግ በጣም ከባድ ነው ይሄን እውነት የሷ ነው ወይ የሚለውን ለማወቅ በጣም ከባድ ነው አንዳንድ ሚዲያዎች ላይም እንደተከታተልኩት ይሄንን ለማጣራት የስልክ ድወላዎች ሁሉ እንደነበሩና ምላሽ ለማግኘት እንደተቸገሩ ሁሉ ገልጸዋል ግን ከዚህ ጋር ተያይዞ አሁን የመጣ አይደለም ይወሬ ከ አንድ አመት በፊት አካባቢ ጀምሮ ሃይማኖቷን ቀይራለች ፕሮቴስታንት ሆናለች እየተባለ ሲወራ የነበረ ነገር አለ በተፈጥሮ አስደናቂ ድምጽ ከተሰጣቸው በድምጻቸው በሚሊዮን የሚቆጠር አድናቂ ማፍራት ከቻሉ ድምጻውያን መካከል አንዷ ነች ወጣቷ ሙዚቀኛ ራሄል ጌቱ ታዲያ ይች ተወዳጅ ሙዚቀኛ ሃይማኖቷን ቀይራ ከክርስትና ወደ ፕሮቴስታንትነት መቀየሯ ተሰምቷል
የቀየረችበትን ምክንያት ተናግራለች። አዎ እንደዚህ የተወራ ነበር ከበፊት የነበረ ነውና የኔ ስሪትና ማንነት በአግባቡ ያልተረዱ ግለሰቦች ከማህበራዊ ሚዲያ የሚለቃቅሟቸውን ፎቶዎች በመያዝ ከህይወቴ ከዘላለማዊ ቤት ሊያስወጡኝ ከችግሬ ደራሽ ከድንግል ማርያም ሊያጣሉኝ ሃይማኖት ቀየረች ጌታ ኢየሱስን የግል አዳኙ አድርጋ ተቀበለች ድንግል ማርያምን ካደች ሲሉ አሰራጩ። ግን ሁሉም ነገር በውሸት የተቀነባበረ ምንም አይነት እውነት የሌለው መረጃ ነው። ብረሳሽ ቀኝ ትርሳኝ ባላስታውስሽ ምላሴ ከትናጋዬ ጋር ትጣበቅ እንዲል እኔም ይህን ቃል ደግመዋለሁ። የተነሳሁበትን የምረሳ የተገኘሁበትን የማላስታውስ ድንግል ማርያም በህይወት ያደረገችልኝን ነገር የምዘነጋ ከንቱ እርባና ቢስ ሴት አይደለሁም። አሁን በሶሻል ሚዲያው ላይ የምናየው አንድ ሰው አለ ከነዚህ ከታዋቂ ከአርቲስቶች ጋር ተያይዞ ከተዋናዮች ጋር ከሙዚቀኞች ጋር ከብዙ የጥበብ ሰዎች ጋር የሚታይ አንድ ፓስተር አለ። ልክ እነሱን የማደን ስራ እየሰራ ያለ የሚመስል ፓስተር ሶፎንያስ የሚባለው በሆነ ጊዜ ላይ አይተነዋል። ከተዋናይት ብሩክታይት ጋር ከራሄል ጌቱ ጋር እየታየ ነው። ከተለያዩ አርቲስቶች ጋር ይታያል። ሲያስተምር ሁሉ ተቀምጦ ሰብስቦ እያስተማራቸው ሁሉ ቪዲዮዎች እየተለቀቀ ነው። እና ይሄ ሰው እውነትም እነዚህ ዝነኞችን እያደነ ነው ወይ ምንስ እያስነካቸው ነው የሚያስብል ነገር እነዚህ እየተወሩ ያሉ ነገሮች የመቀየር ወሬዎቹ እውነት ከሆኑ ይሄ ሰው የሆነ ፕሮጀክት እንዳለው እየተወራበት ነው ያለና ወደፊት ያሉ ነገሮችን አይተን እስኪ የምንመለከተው ይሆናል። እስኪ ያን ትክክለኛ አገልጋዮች በዚህ መልክ ሶሻል ሚዲያው ላይ አይመጡም። ግን ምንድን ነው ከተወሰነ ጊዜ በፊት አሁን ነገሮች ግልጽ እየሆኑ እየታወቁ መጣው ጋብ ያለ ነገር አለ እንጂ በጾም ቀን ቄስ አለባበስ ለብሰው ምግብ ቤት ስጋ የሚመገቡ እንዲሁም ደግሞ ሰክረው የሚንገዳገዱ አይነት ሜዳ ላይ መንገድ ላይ እንደዚህ እየተደረገ የቄሶችን ስም ለማጉደፍ እና የቤተ ክርስቲያንን ለማስጠላት ይሰራ ነበር። አሁን ግን ስለታወቀባቸው ብዙም እንደዚህ አይነት ነገሮች ቀንሰዋል። ግን አልፎ አልፎ አሁንም እንዳሉ ነው እና ሶሻል ሚዲያው ላይም እንደምታዩት በዚህ መልክ እየመጡ ነው ያሉት። የቄሶችን ስም ለማጠልሸትና ቤተ ክርስቲያን ልክ እንዳልሆነ እንዲህ ይጨፍራሉ ለማስመሰል የሚሰሩ ደባዎችና ሴራዎች እንጂ ይሄ የቀሳውስት ወይም የአገልጋዮችን ስነ ምግባር አይወክልም። ኢየሱስ ጌታ ነው የሚለው ሀሳብ እኛ ኦርቶዶክሳውያን ጌትነቱን ከስሙ ነጥለን አንጠራም። ግን እየተባለበት ያለው አውድ ከምን አንጻር ነው ብለን ስንል መጽሐፍ ቅዱሱ ላይ ቅዱስ ጳውሎስ የሚናገረውን ሀሳብ አውዱን እንየው። ቅዱስ ጳውሎስ ይህን ቃል በሚናገርበት ጊዜ የነበረው ጌታ ቄሳር ብቻ ነው። ከቄሳር ውጪ ሌላውን አካል የጌትነት እውቅና መስጠት ምን ያስከትላል? ቅጣት ያስከትላል። ምክንያቱስ መፈንቅለ መንግስት ወንጀል ነው። ቅጣቱ ደግሞ እንዲህ ተራ ቅጣት አይደለም። ወይ ለተራበ አናብስት ነው የምትሰጠው፣ ለአውሬ ነው የምትሰጠው፣ በስለት ነው፣ በፈላኋ ነው የምትቀቀለው፣ በሚነድ እሳት ውስጥ ነው የምትጣለው። ዘግናኝ የሆነ እንኳን በዛ አይተዋል ለስትሰማው የሚዘገንን ከባድ ቅጣት ይጠብቀሃል። ምን ካልክ ኢየሱስ ጌታ ነው ብለህ ካልክ። ምክንያቱስ ጌታ ቄሳር ብቻ ስለሆነ። ምክንያቱስ ኢየሱስ ጌታ ነው ብለህ ስትል የቄሳርን ጌትነት እየተቃወምክ ነው እንደተብሎ ስለሚቆጠር ማለት ነው። ስለዚህ አለ ቅዱስ ጳውሎስ ይሄ ህግ ባለበት ይሄም በማለታቸው ሰዎች ይሄን አልቀጣት የሚደርስባቸው ከሆነ ነቅዱስ ጊዮርጊስ ነቅዱስ አርሴማ እኮ የዚህ ውጤቶች ናቸው። ይህን በማለታቸው ያን ሁሉ መከራ ተቀብለው ዛሬ የእምነታችን ዋና አድርገን የምናከብራቸው እኮ ኢየሱስ ጌታ ነው በማለታቸው ይሄ ሁሉ መከራ በጌትነቱ በአምላክነቱ ይህን ሁሉ መከራ ስለተቀበለ ስሙ ስለተጋደሉ ነው። ስለዚህ እነዚህን የዛን ጊዜ የተባለው ኢየሱስ ጌታ ነው በመንፈስ ካልሆነ አለ። ምክንያቱስ ይሄ ሁሉ መከራ አስበዋል። መጋዝ እየጠበቀ የተራበ አናብስት ድመት ሚያው ብትል ድራሹ የሚጠፋ ሰው አስብ። የተራበ አናብስት ሊቦጫጭቅህ ተርቦ ማለት ነው። ለምን በደንብ እንደደረስክ ግንጥልጥል አድርጎ እንዲበላህን የተራበ አናብስት የሚደረገው የሚበላው አጥቶ አይደለም። ለአንተ ላይ ቅጣቱ ለማክበር የሚዘገንን ቅጣት መቀጣጫ ለማድረግ በቃ በሰው ሁሉ ያየ ሰው ሁሉ ይሄ እንዲዘገን ነው ማለት አይምሮ ብላ ተስሎ እየዘገነ ነው። በቃ ሁለተኛ እንዲል ነው እንዲል ኢየሱስ ጌታ ነው ካለ ይሄ ነው። ቅዱስ ጳውሎስ ይሄንን የሚዘገንን አሟሟትና ስቃይ እያየ
ኢየሱስ ጌታ ነው ብሎ የሚመስክር ሰው በስጋ ፈቃድ አይሆንም በምንድን ነው መንፈስ ቅዱስ ያበረታው መንፈስ ቅዱስ ያስጨከነው እንዴት ብለካልክ ሐዋርያት ከመንፈስ ቅዱስ በፊት እኮ የሚሸሹ የሚደበቁ ነበሩ አይደለ ነበሩ አይደለ እንደውም እኮ አልፈው ተርፈው የኢማውስን መንገደኞች ስታነሳቸው እንዲሉ ነበር እኛ እኮ እስራኤልን እንዲቤዥ ያለው ብርቱ ነብይ ያሉ አረ ነበር እኮ ማለት ወደ ኋላ ተጣ ነበር የሞረት ጀመር ገና እኮ ቢያንስ ለማመን እኮ አይዘ ከሆነ የዕለት ዓርብ ታምር የእሁድ ትንሣኤ በቂ ነበር ለማመን በተለይ የዕለት ዓርብ የሆነው ነገር ላን ነግሯቸዋል አስተምሯቸዋል ነዛ ደግሞ ታምራቶች ሲጨመሩ ለመጽናት በቂ ነበር ነገር ግን መንፈስ ቅዱስ እስኪወርድ ድረስ ምን አልነበሩ የጸናል ነበሩ ቅዱስ ጳውሎስም ይናሳ አንድ ሰው ደፍሮ ሊናገር የሚችለው ስለ ኢየሱስ ክርስቶስ በዛ መልክ ያን ሁሉ ምን ስላለ ነው ደፍሮ ያለው መከራ ሞት ስቃይ ስላለ ስቃዩ ደግሞ እጅግ የሚዘገንን የሚከብድ ስቃይ ነው ስለዚህ በመንፈስ ቅዱስ ካልሆነ በቀር ማንንም ምን ሊል አይችልም ኢየሱስ ጌታ ነው ብሎ ምን ሊል አይችልም ሊመሰክር አይችልም ይቺን አውድ ብቻ እናያዛት ሌላውን ተው ብዙ የሚነሳ ነገር ስላለ ሌላውን እንተውና ይቺን አውድ ብቻ መገናኛ ንዳ አሁን ይቺን ይዘን እንግዲህ ሾፌር ካለው ደመገናኛ መገናኛ የተራቡ አናብስታሉ ወይ እዛ ጌታ ነው የሚጮህ አለ አይደለ ግን እዛ የተራባ ነፍስ አለ መገናኝ እንደሱ ለካልክ ለአናብስ ተሰጣለ አረ ተሰጣለ እንዴት አትሰጣ እንደውም መናገሪያውን ማይኮንም ራሱ መንካት አትችል አሁን እንደውም ቦዲጋርድም ይዘው ነው እኮ አሁን እንደውም አይደለ የለም አሁን ስለዚህ እንደ ቅዱስ ጳውሎስ አውዱ ከቅዱስ ጳውሎስ ውጭ ነው እጅግ የሚገርምና ድንቅ ምላሽ ነው እንደሰማችሁት የሰጡት ቃለ ህይወትን ያሰማልን በእድሜ በጤና እግዚአብሔር ይጠብቀልን ጅራት ያሌላቸው ይንሰሳስም ጅራት ምንድን ነው ሲጀምር በገዙ ሞት እንዴ ነግርሻል ጭቃ ጅራት ያሌላቸው ነው ጦጣ ዝንጀሮ ጅራት ያሌላቸው ማለት ጅራት ማለት ጭራ ነው አዎ እነሱ አላቸው ጉማሬን ያሳንደኝ በጣም የሚያስቅሽን ነገሮች ጥቀሽ እኔ በስመ አብ ወልድ ያንቺ ፈስ ያመልጥሽ ለራስሽ ትስቀልሽ አይ በጣም ከባባ ቦታ ምጥኛ ቃል በስመ አብ በግለሰቦች ፍላጎት ነው ሚዲያዎች እየተመሩ ያሉትና ባለሙያ ግለሰቡ በፍላጎቱ እንጂ በብቃቱ ተመዝነው ስለማይመጡ ነው አንዱ ይሄ ችግር ብያምናለሁ እኔ በራሴ በማየው ማለት ነው እርግጠኛ ነኝ አቅራቢ ተፈትና በሚዲያ ስታንዳርድ ተለክታ የገባች አይደለች ታማጥቡ ደግሞ እንደዚህ ዝም ብሎ እስኪ እናማጥብ መጀም በትክክል ግንባራችሁን መንካት አለባችሁ አይምሮዬን መቆ እንዳትቆጣጠረው ማለት ነው አይምሮዬን ከሚቆጣጠረው ሰይጣን አድነ ልቤን ከሚቆጣጠረው ሰይጣን አድነ በግራዬ ካለም ሰይጣን አድነ በቀኝም ካለ ሰይጣን አድነኝ ማለት ነው ማማተው እንጂ ዝም ብሎ ብትሉት እስኪ ግንባር መንከ አካል ደረታችንን ማደፋል ማንከታለም ይሄን መንከታለም እንደዚህ ካረገን አንደኛ ሰይጣን ሰዎች በትክክል እንዳያማትቡ ማድረግ አንዱ የሰይጣን ተንኮል ነው ይላል አንድ ከበር አባቶች አንዱ ሲናገር በትክክል እንዳያማትቡ ማድረግ የሰይጣን አንዱ ተንኮል ነው ለምን ሲያማትቡ እንደሚወጉ ስለነበር ብዙ ጊዜ በግልጽ ከመታዩና ትኩረት ከመንሰጣቸው ነገሮች ውስጥ አንዱ ማማተብ ነው ብሎ እጃችን እንዳደረሰው እንደዚህ አወዛውዘን የምህር ነገር አለና ሚስጥሩን አውቆ ማድረግ የተሻለ ነው ባግባቡ በጣም የሚገርም ነው በአንድ መድረክ ነው እንግዲህ ሁሉ የተፈጠረውና ሐሳብ ጠፍቶ ነው ወይ የሚነሳ ነገር የሚለው ሌላ ጠያቂ ነው የወቅቱ ጠሎት አባታችን ወያኔ ሆይ በትግራይ የምትኖር ስምህ በትግራይ እንደሆነች እንዲሁም በኢትዮጵያ ትሁን የዕለት ሰላማችንን ስጠን የበደልንህን ይቅር በለን አራት ኪሎ ያንተናተና ማንም አይችላትምና የኔ ድርጊቶች በጣም እየበዙ ነው እጅግ በጣም ያሳዝናል ቀልዱን በቀልድነቱ ራስን ችሎ ማቅረብ አይቻልም ወይ ለምን መንካት አስፈለገ እጅግ በጣም ያሳዝናል ለሁሉም እግዚአብሔር ልቦና ይስጥ ካናዳ ምድር ላይ ከኛ አልፎ ለካናዳም ይተነበያል ቦርደር ጫፍ ላይ የእሳት ቃጠሎው ያለው አረ ካናዳ ያላችሁ ለመንግስታችሁ አሳውቁ ከባድ የሆነ እሳት ቃጠሎው መለከታለሁ በቡርቴ ውሃ ከመጣፋው ራስ ውስጥ ካለው እሳት ውጪ ካናዳ ላይ ወፍ የለም ማኔጅ ማድረግ አቅቶኛል ሰውነቴ እየተንቀጠቀጠ ነው እጄ ሁሉ ሌላ የሚያየው ታለት እናገራለሁ ኤዥያ ውስጥ ያለው የመሬት መንቀጥቀጥ መለከታለሁ ቀዳዳ ሰው ቀዳዳ
በተፈጥሮ ምክንያት ኤዥያ ከሁሉም ያለም ሀገራት የበለጠ የመሬት መንቀጥቀጥ ይገጥማቸዋል። ኤዥያ ውስጥ ነው ማየው? ራሽያን ጨምሮ 49 ሀገራት ያሉበት ኤዥያ ላይ እንዴት መሬት መንቀጥቀጥ ይጣፋል? ከዚህ በፊት ነግሬያቸዋለሁ ስለ ፕሮቴስታንቶች ነብይነት መረጃ ላይ ነው ዋናው የነሱ ጨዋታ ማለት ነውና አሁን የሚናገራቸው ነገሮች በሙሉ በመገለጥ የሚመጡ ሳይሆን መረጃ በመሰብሰብ ነው። ኤዥያ ላይ ይታወቃል የመሬት መንቀጥቀጥ በጣም ብዙ ጊዜ ያስቸግራል። ሌሎችም ያነሳቸው ጉዳዮች ሁሉ በመረጃ ላይ ተመስርቶ እና ያለው ነባራዊ ሁኔታ አገናዝቦ እንጂ ሌላ የተፈጠረ ወይም ለሱ የታየው ታምር የለም። ነብይነት እንደዚህ በሆነማ ማን እዚህ? ክብሯን እጅግ አስደናቂ ነገር ነው መነግራችሁ። በጣና ደሴት መካከለ የምትገኝ የሰው ነገር የምትባል እጽናትቺ እቺ በጣም ትገርምናት የሰው ነገር ይሏታል። በተሽሚኖትም ትባላለች። አትንኩኝ ነው አትንኩኝ ባይናት ልክ የቅጠል በተነካ ጊዜ ራሷን ትደብቃለች። እጅግ አስገራሚ ናት። እስቲ እኔ እየነካው እንዳለ ቅጠሉ ራሱን ሲደብቅ አሳያችኋለሁ። አሁን ይሄ የምታዩት ሙሉ በሙሉ ቅጠል ነው። ምንም ነገር ተዘርግቷል። አይጽቆቹ ቅርንጫፎቹ እንበላቸው ተዘርግቷል። አሁን ግን ስነካው እንዴት እንደሚለወጥ እዚሁ ታዩታላችሁ። ይሄው ይሄው እያያችሁት ወደቀ። እሺ ይሄኛውንም ነካሁት። እያያችሁት ከሰመ። ይሄኛውንም ልነካው ነው። ይሄው እያያችሁት ወደቀ። ይሄንንም ነካሁት። እጅግ ይገርማል። መንካት አትፈልግም። አትንኩኝ ባይናት የሰው ነገር ይሏታል። በዚሁ አጠራር እዚሁ አካባቢ አጠራር እያንዳንዱን አሁን እነዚህን ሁሉ ቅጠሎች ነው ስነካቸው ይኸውላችሁ። የሚገርም ነው ይሄ። እንግዲህ እጽዋት ባህሪ የሚገርም ነው። ያው እንግዲህ የሰው ነገር ለምን እንደተባለች ባላቅም፣ ግን አባቶች የሰው ነገር ይሏታል። ምናልባት ሰው ሲነካት እንደው አዝና አትንኩኝ ስለምትል ሊሆን ይችላል። እንደዚህ ነው እና ሁሉንም እንደዚህ ባንድ ዲንዲ ይያል ነው። ወደ መጨረሻው ደርሰናል። ለዛሬ የነበረን ቆይታ ይሄንን ይመስላል። ሰብስክራይብ ያላደረጋችሁ ሰብስክራይብ ያደረጋችሁ የደወል ምልክቷን ተጫኑ። አዳዲስ ቪዲዮዎች ሲለቀቁ ይደርሷችኋል። ኮሜንት ላይክ ያደረጋችሁ አብረን እንቀጥል ቤተሰብ እንሆንላለሁ። ለነበረን ቆይታ እጅግ አመሰግናለሁ። ሰላም ነው።